የቴክኖሎጂ የክህሎት ጥናትና ምርምር ውድድር አውደ ርዕይ በሲዳማ ክልል ሐዋሳ ከተማ እየተካሄደ ሲሆን የሲዳማ ክልል ቴክኖሎጂ መቅዳት ማሻሻልና መፍጠር ላይ ትኩረት አድርጎ እየሰራ ነው ተብሏል። የክልሉ የቴክኒክና ሙያ ትምህርትና ስልጠና ሳይንስና ቴክኖሎጂ ቢሮ እንደሚለው አውደ ርዕዩ በክልሉ ያሉትን የፈጠራ ባለሙያዎች ሰልጣኞችና አሰልጣኞችን ለማገዝ የተዘጋጀ ነው። እንዲሁም የኢንተርፕራይዝ አንቀሳቃሾችን ለማበረታታትና ለመደገፍ የውድድሩ አውደ ርዕይ ዓላማ አድርጓል ነው የተባለው። ኤግዚቢሽን በዋናነት የፈጠራ ስራ ባለቤቶችን ቴክኖሎጂስቶችን የማበረታታትና ቴክኖሎጂዎችን የማስተዋወቅ ነው። ቴክኖሎጂስቶች ባመረቷቸው ምርቶች በቀዱትና ባሻሻሉት ቴክኖሎጂ በፌዴራል ደረጃ እውቅና እንዲያገኙና የገበያ ትስስር ለመፍጠር ነው በዋናነት የሚኖረው። በሀገር አቀፍ ደረጃ ክልሉን ወክለው የሚወዳደሩ ሰልጣኞች፣ አሰልጣኞች እንዲሁም የኢንተርፕራይዝ አንቀሳቃሾች በውድድሩ እንደሚለዩም ተገልጿል። የውጭ ምርትን በመተካት ቴክኖሎጂን በመቅዳት ወደ ራሳችን ደረጃ ችግር ፈቺ ቴክኖሎጂዎችን በመስራት ለህብረተሰቡ ጠቃሚ የሆኑ ቴክኖሎጂዎች እዚህ እንደምታዩት ተዘጋጅቷል። በክልል ደረጃ የአሸናፊዎች አሸናፊ የሆኑት በአገር አቀፍ ደረጃ በሚኖረው በሚያዝያ 12 እስከ 17 በሚካሄደው ውድድር ላይ ሄደው ተሳታፊና ተወዳዳሪ ይሆናሉ። ዘርፉ ለኢንዱስትሪው ልማትና ለሀገር እድገት ጉልህ አስተዋጽኦ እያበረከተ በመሆኑ ለፈጠራ ባለሙያዎች ሰልጣኞችና አሰልጣኞች እንዲሁም ለኢንተርፕራይዝ አንቀሳቃሾች አስፈላጊው ድጋፍ እንደሚደረግላቸው ነው የተገለጸው። በደገፍካቸው ቁጥር ምርታማነታቸው ይጨምራል። ምርታማነታቸው ሲጨምር ወደ ሀብት ባለሀብትነት ይሸጋገራሉ። በሂደት ኢንዱስትሪያሊስቶች ይሆናሉ። ምርቶቻቸውን የማስተዋወቅ ለእነሱ እውቅና የመስጠት ስታንዳርዳይዝ አድርጎ ኤክስፖርት እስኪያደርጉ ድረስ ከኛ የማይነጥፍ ድጋፍ ነው የሚኖራቸው። ማለት እነሱ ላይ የሚደረግ ድጋፍ የሚቆም አይደለም። ምንም ያህል ክልሉ አዲስ ቢሆንም ስራው የነበረና ሲስተሙን ስቶል ያደረገ ነው። የአውደ ርዕዩ ተሳታፊዎች በበኩላቸው ሁነቱ ምርታቸውን ለማስተዋወቅና ልምድ ለመለዋወጥ የሚያስችል መድረክ እንደፈጠረላቸው ነው ለዋልታ የገለጹት። እኛ ከሌሎች ጋር ያለን ንጽጽር ምን ይመስላል፣ የቱ ጋር ነው ያለ ነው የሚለውን አይተንበታል። ከሸማቹ ጋር እንድንገናኝ፣ ምርታችንን እንድናስተዋውቅ፣ ብሎም ደግሞ ከሌሎች በኢንዱስትሪው ዙሪያ ካሉ ሰዎች ጋር ተገናኝተን ወደፊት የሆኑ ማሽነሪዎች የውጭ ማሽነሪዎችን ኮፒ በማድረግ መስራት እንደሚችሉ ወደፊትም ማግኘት እንደምንችል በ50% ክፍያ ማግኘት እንደምንችል ተነጋግረናል። ብዙ ተስፋ ሰጪ የሆኑ ነገሮች ከባዛሩ ከኤግዚቢሽኑ አገኘን። ስራችን እናስተዋውቃለን። ከስራችን በስተጀርባ ያው ደንበኛን እናፈራለን። ስራችን ደግሞ ለምሳሌ እኔ አንድ አይነት ስራ የምሰራ ከሆነ ከሌላው ልምድ ወስዳለሁ። የራሴ ስራ አዋጭ ካልሆነ ወደ ሌላ ስራ የማየቱ አድማሳችንን ያሰፋልናል። አንዱ ከአንዱ ሼር የሚደራረግባቸው የቴክኖሎጂ ፍልቀት ወይ ደግሞ የእውቀት ሽግግሮች አሉ። እነዚህ የእውቀት ሽግግሮች በጸጋ በመቀበል ኮሜንቶችን በመቀበል ስንሰራ የሚቀሩ ግድፈቶች ይኖራሉ። እነዛን ግድፈቶች በማረም እየተሻሻልን እየተገነባን ቀሪውን የአገሪቷን መጻኢ እድል ወይ ደግሞ ለማስተካከል አገሪቷ ወደ ከግብርና ማር ወደ ኢንዱስትሪ ማር ኢኮኖሚ በምትገሰገስበት ወቅት ላይ የኛ የበኩላችንን አሻራ ለማሳደር ትልቅ አስተዋጽኦ አለው። እስከ መጋቢት 23 በሚቆየው አውደ ርዕይ ለእይታ ከሚቀርቡ የፈጠራ ስራዎችና የምርምር ውጤቶች ባሻገር ዘርፉን ማዘመን ላይ ታሳቢ ያደረጉ ሀሳቦች ልውውጥ የሚደረግባቸው የፓናል ውይይቶች ይካሄዳሉ ነው የተባለው።